ግጭቶች ክልሎች ላይ በሚፈጠሩበት ጊዜ ፌደራል መንግስት መከላከያውን ላያስገባ ይችላል። የፌደራል ጸአትን ገፍቶን አሳሰሙን ተላብሰ ነው ሴቶቹን ይዘ ነው እየፈጸም ነው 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 እኛ ብሔር ብሔረሰቦች ወደንና ፈቅደን ብለዋሉ። እንደኔ የፌደራል ገመሱ ችግር አለበት ያለውስማ የክልሎች ግን መፈተሽ እንደለበት አስባሉ። አንዳንድ ክልሎች ላይ ምናልባት ፌደራሊዝምን ስንመለከት አይነቱ ሲሆን እያበጣበጠን ያለው ኢትዮጵያ ውስጥ ለፌደራሊዝም ምን ዋይ ማንሳት ያለም ጥያቄ ሩጠን ህገ መንግስቱ ነው ወይ ደግሞ ስራ ሳይሆን መጀመሪያ ዳይቨርስ ሳይድ ነን አይደለንም ነው። ያው ፌደራሊዝም ላይ እንግዲህ የመጀመሪያው ምሩቅ እርሶ አይደሉ ኢትዮጵያ ውስጥ ፓርቲውና ስርዓቱን ፍልስፍናውን መለየት ማይችላል። እኔ በጣም ያሳዝነኝ እሱ ነው። ትላልቅ ፖለቲከኞች ስማቸውን የገነቡ ሰዎች ቀጥታ መጥተው ምን ይላሉ? ህገ መንግስቱ መቀደድ አለበት።